አንደም ላክ በሚሆን ባፖል ተመፈስ ቅዱስም ሰላም ላችኋለሁ የተወደዳችሁ በክርስቶስ ዘመዶች ቤተሰቦች ይሆናችሁላችሁ እንዴት አላችሁ እንግዲህ ዛሬ ቸርነቱ ምሕረቱ የበዛለት አምላካችን በሰላም አገናኝቶናል እና መሰግነዋለን በርሱ ላይ እንደያችሁት ወንድ ልጅ በሴት ልጅ በመጀመሪያው ግንኙነት ወቅት ጨዋ እንደሆነ እንዲታመን የሚያደርጉትን ሐሳቦች ነው የማካፍላችሁ እንግዲህ ታገባት መትፈልጋትን ሴት በመጀመሪያው ግንኙነት አሁን እንደምታውቁት ይሄ ዘመን ሰዎች ወጣቶች እርስ በርሳቸው ተያይተው በደንብ አንዳቸው ተቀበለው ነው የሚጋቡት ስለዚህ ግድ በአካል ከሷ ጋር ለመገናኘት ትገደዳለ እና ይህን በመታደረግ ጊዜ እሷ ላንተ እምነት እንዲኖራት ጨዋ ወንድ እንደሆንክ እንዲሰማት ማድረግ የሚገባን ነጥቦች ነው ማካፍልህ የመጀመሪያው ነጥብ ሁሌ በቀጠሮ ሰዓት ቀድመህ ብቻል ቀድመህ መገኘት ይኖርብሃል ሰዓት ላይ መጫወት ጊዜ ላይ መጫወት ሳይሆን በሶስት በአራት ደቂቃ መቅደምህ ግን ሁልጊዜ ለቀጠሮ ከእሷ ጋር ለመገናኘት የሰጠኸውን ቦታ እንድትረዳ ታደርጋታለህ ቀድሞ ይመጣል ፍላጎት አለው ለኔ ብላ እንድታስብህ እና ትልቅ ቦታ በልብ ውስጥ እንዳላት እንዲሰማት ታደርጋታለህ አንደኛው ነገር ነው ያው ይሄንን ከጌታ ነው የምትማረው ክርስቶስ የሰማይ ጌታ ቀጠሮውን አክብሮ ከሰማያት መጥቶ ለሁሉ ለቤተ ክርስቲያን መዳንት ሆኖላታል ለካንተም እንደዚሁ ቀድመህ ደመገኘት ራስህን በከጫዎቹ ሰልፍ ማስገባት ይኖርብሃል ሁለተኛ ብዙ ጊዜ ፍቅረኞች ወደሚዳሩበት ወደሚተሻሹበት ሁኔታ አትወሰዳት እንደዚህ ነገር ስታደርግ የምትፈልጋት ለጊዜያዊ ስሜትህ እንደሆነ ማመን ትጀምራለች እና አንተ ከሷ ጋር ለመኖር ህይወትን ለመካፈል ፈልገህ ስሜትን መቆጣጠር መልመድ መቻል አለብህ ይሄንን ማድረግ ስትችል ጨዋ ወንድ ነው የሚታመን ወንድ ነው ብላ እንድታስብህ ታደርጋታለህ ስለዚህ የምትወስድበት ራሱ የምትወስዳት ቦታ ወይም በቀጠሮ ሰዓት የምታገኛት ቦታ ለእሷ የሰጣትን ክብር እንደሚመጥን አድርገህ መያዝ ይኖርብሃል ከዛ ውጪ ጨለማ እና ጭር ያለ ቦታ መውሰድ መቅጠር እርግጥ ነው ግርግር ያለበት ቦታ ለመገናኘት አይመችም ግን ብዙ ግርግር ያለበት ቦታ አስፈልግም ቢባልም ግን ጨለማና ሰው የሌለበት ቦታ ትትወስዳት ልታጠቃት ልትጎዳት እንደፈለግ ልታስብ ትችላለች መጀመሪያ ግንኙነታችሁ ነው ምንም ገና ባንተ ላይ ፍላጎት እንዳላት አታውቅም እሷም እንደዚሁ አንተን አታውቅህም ልክጻለች መጀመሪያ አንድን እንግዳ ሰው ሲመለከት ከጫካ የመጣ ወሬ እንደሆነ አድርጎ እንደሚቆጥር ሁሉ በዛ ልክ ባይሆንም አንተን ውስጥህን የመፍራትና የመጠንቀቅ ነገር ይዛን የምትመጣው ስለዚህ የበለጠ ምቾት እንዲሰማት ማድረግ ካንተ ይጠበቃል ሌላው ገና ለምትተዋወቅ የቀጠርካት እንጂ የፍቅር ጓደኛ አለመሆኗን ፈጽሞ መርሳት የለብህም መጀመሪያ ስትገናኙ ምክንያቱም የመጀመሪያ ግንኙነታችሁ ነው እርስ በርሳችሁ የምትተያዩበት የምትወያዩበት ነው ላይሆንም ይችላል ይሄ ግንኙነት ምናልባት በጣም ውብ ሴት መልከ መልካም ሴት ስለሆነች ብቻ ያንተ እንደሆነች ሊሰማ አይገባም ደስ ስላለች ብቻ ምክንያቱም ገና በዛ ደረጃ ላይ ስላልደረስክ የምትሄድበት መንገድ ራሱ የምትነሳበት መንገድ ወደ ፍቅረኛ እየሄድክ ሳይሆን ወደፊት ህይወት አጋር ልትሆን እንደምትችል ገና እሺም ወይም እንቢም ወዳላለች ሴት እንደምትሄድ አስበህ ከቤት መውጣት ይኖርብሃል ሁልጊዜ የአብርሃም ባሪያ ወደ ርብቃ ቤት በተጓዘ ጊዜ ተበርኩ እየጸለየ ሂደቱን ተከትሎ ርብቃን እንዳሸነፈ ሁሉ
አንተም ተንበርከ እየጸለይክ ሄደቱን ተከትለ እችን ሲታሸንፈ ራስ ማድረግ እስከተችል ድረስ ትግስተኛ መሆን ይኖርባል። እንግዲህ አንተ ጨዋ ሰው የምትባልበት እንደ ወንድ እንደ ባል እንድትቀበል እንደ ታማኝ እንድትቀበል ሊያደርጉ ከሚችሉ ነጥቦች አንዱ ይሄ መሆኑን ማወቅ። አላስፈላጊ ከሆነ መነካካት መጠጋጋት መጠንቀቅ አለብ እና አንተ ይህን ማድረግ ከቻልክ ፈጽሞ ስርዓት እንደሌለ ሰው ተደርገህ ትቆጠራለህ። የመጀመሪያ ግንኙነት ላይ ሰዎች ቀጥታ ወደዚህ ጉዳይ ሲገቡ ለጊዜያዊ ስሜታቸው የሚኖሩ መሆናቸውን የሚያሳይ ምልክት ነው። አንተ ግን ቋሚ ጓደኛ ጥሩ ኑሮ ጥሩ የኑሮ አጋር እንድትሆን የምትፈልጋትን ሴት ስለሆነ የምታነጋግረው ጨዋነትህን ማሳየት ይኖርባል። በአካላዊ እንቅስቃሴ በአጠቃላይ ምቾት እንዲሰማት አድርገህ ልታነጋግራት ይገባል። ስትነጋገሩ ክርክሮች ጥልቅ የሆኑ መረጃዎችን መስጠት የለብህም። ኢቨን ስለ ራስህም ስለ አገኝ ጓደኛህም ጥልቅ የሆነ መረጃ መስጠት ክርክር ውስጥ መግባት ጨዋነት የጎደለው ወይም ደግሞ ራሱን የማይጠነቅቅ ሰው ተደርገህ እንዲሁም በጣም ግትርና ራስ ወዳድ ሰው ተደርገህ እንድትቆጠር ያደርጋል። ሁለተኛ፣ የእሷን ጥልቅ መረጃዎችን በአንድ ቀን ለማወቅ አትጠይቅ። እስክታምንህ ድረስ መጠበቅ አለብህ። ሕፃን ልጅ ቤት ገብተህ ወዲያው እንደመጣ ብታቅፈው ያለቅሳል። ቀስ እያለ ግን ዝም ብትለው ራሱ እየለመደ ይመጣና ሊጠጋህና ሊያቅፍ ይሞክራል። የፍቅር ግንኙነታቸውም ልክ እንደዚህ ነው መሆን የሚገባ። አንዴ ግን ሁሉ ነገር ዝርዝር አንድት ነገር ማድረግ ሕፃን ልጅ በአንዴ እንደማቀፍ አስቸጋሪ ውጤት ያመጣል ማለት ነው። ክርክር የሚፈጥሩ ሰዎችን አታንሳ። ሃይማኖታዊ ሊሆን ይችላል፣ ዘር ተኮር ሊሆን ይችላል፣ ፖለቲካዊ ጉዳዮች ሊሆን ይችላል። እነዚህ ጉዳዮች ከማንሳት መቆጠብ ይኖርብሃል። ዝንባሌ ውሏን ደስ የሚላትን ነገር መጠየቅ ላይ ግብ ትችላለህ። ይህን ነገር መነጋገር ምንም ችግር የለውም። ለምሳሌ ካፌ ውስጥ ሊሆን ይችላል የምትገናኙት፣ ሆቴል ሆስ ሆቴል ባር ውስጥ ሆና የምትገናኙት፣ የሚመቻችው ቦታ ወይም ቤተክርስቲያን ሊሆን ይችላል የምትገናኙት። በተለይ ግን ካፌ ውስጥ ከሆነ የምትገናኙት አስተናጋጆቹን የምታናገርበት መንገድ አንተነትን እንደሚያሳይ ማወቅ አለብህ። ይሄ ደግሞ ቋሚ በሆነ ሁኔታ ሴቷ ስላለች ብቻም ሳይሆን በቋሚነት አስተናጋጆች ጋር እንዴት ነው የምታገናኛቸው፣ እንዴት ነው የምታናገራቸው፣ ይሄ አንተን በቤት ውስጥ እንድትታይ ያደርጋል። ስለዚህ በስርዓት ማነጋገር መቻልህ ለአንተ ጥሩ ግምት እንዲኖራት ያደርጋታል። ከዛ ውጭ ሙሉ ትኩረትን እሷ ላይ ማድረግ አለብህ። እየተነጋገራችሁ የተያያችሁ ነው፣ የተዋወቃችሁ ነው። አንዴ አይን እዛ መሆን የለበትም። ምክንያቱም ሴት ልጅ ከአንተ በላይ ፈጣን የሆነ ማየት ነው የምታየው እና እያንዳንዱ እንቅስቃሴን ማየት ትችላለች። ያኔ በእንቅስቃሴህና በሰውነትህ አለመረጋጋት አንተን መለካት መመዘን ትጀምራለች። ከዛ ውጭ ስለ ወሲብ እና ስለ ቀድሞ የፍቅር ህይወትህ አታነሳ። ሊሆን ይችላል ጓደኛ ከዚህ ቀደም እሱን በተመለከተ ጉዳይ አታነሳ። ሁለተኛ ስለ ወሲብ አታነሳ። በዚህ ሰዓት በጣም በማለዳ ምሳውን ሰው አይመገብም። በማለዳ ተነስቶ በጠዋት ገና ሳይነጋ ማለት እንደዛ እንደማለት ነው። እና ጨዋነት የጎደለው ወንድ መስለህ እንደምትታይ ይሄን ስታደርግ መጠንቀቅ ይኖርብሃል። እንግዲህ የመጨረሻው ዘና ብለህ መጫወት፣ በራስ መተማመንህን ማሳየት፣ ሳትሽቆጠቆጥ ሳትደናገጥ ተረጋግተህ የህይወት አጋርህን ለማየት እድል መስጠት ይኖርብሃል። እንግዲህ እነዚህ ነገሮች ከጨዋ ወንድ ጋር ተቀምጣ አንድ ሴት እንደምታወራ እንዲሰማት ሊያደርጋት ይችላል። ይህን አስብ። እግዚአብሔር ባርካችሁ ወንድሞቼ። ይህን የምሰሙቶችንም ሁሉ እግዚአብሔር ባርክ። ቀሲስ አሸናፊ ገብረማርያም ነኝ። ሰላም።